Şimdi farklı yerlere gidiyoruz. Aynı yollardan, aynı yerlere varıyoruz. Farklı yollardan, aynı şeyleri biliyoruz. Düşer. አገኘሽ ስጦታዎች ናቸው እንደውም አብረን ነው የምንጣጣቸው እሺ ናፖሊዮን እነዚህ ነውኞች በጣም ነው የሚወዳቸው ምንም ያልተለመደ ነገር ነው ደግ አደረገ እኔን አገለላችሁኝ ማለት ነው ይሄ ሴቶች መዝናኛ ብቻ ነው ስለዚህ ወንድ ስለሆንኩኝ እና ያስወጣችሁኝ እሺ በቃ ምሽቱን በሙሉ ክፍሌን ቆልፌ ተኛለሁ አይሆንም ጓደኛዬ ካላንተማ ልንጠጣ አንችልም ብቻችንን ከጠጣ ነው እንሞታለን መቀላቀል ትችላለ አይ አይ ታዩ እሄዳለሁ በቃ አይ እሺ ግን ማርፈድ የለም